ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? አንድ ሰበር መረጃ ይዘንላችሁ ቀርበናል። የህዋት ከፍተኛ አመራሮች በዋስ መለቀቃቸው ተሰምቷል። በርከት ያሉ የህዋት አመራሮች በዋስ እንዲለቀቁ ፍርድ ቤቱ ወስኖላቸዋል። የህዋት ከፍተኛ አመራር ከሆኑት መካከል እነማን ተለቀቁ፣ ፍርድ ቤቱ በዋስ እንዲለቀቁ ያደረገው በምን ምክንያት ነው የሚለውንና ሌሎችንም መረጃዎች አካተን ይዘን ቀርበናል። አብራችሁን ቆዩ። የቀድሞዋ የህወሓት ከፍተኛ አመራር የሆኑት ወይዘሮ ኬሪያ ኢብራሂም በዋስ ተለቀቁ። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በዋስ ተለቀዋል። በመጨረሻው ሰዓት የፌዴራል መንግስቱን በመካድ ከጁንታው ጋር የተባበሩት ወይዘሮ ኬሪያ ኢብራሂም ውጊያው ከተጀመረ በኋላ እጃቸውን ለመንግስት መስጠታቸው ይታወሳል። ወይዘሮ ኬሪያ ኢብራሂም እጃቸውን ለመንግስት በሰጡበት ወቅት ነፍሰ ጡር መሆናቸው መረጋገጡ የሚታወስ ሲሆን ዛሬ ፍርድ ቤቱ በዋለው ችሎት በዋስ እንዲለቀቁ ወስኖላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ወይዘሮ ኬሪያ ኢብራሂም የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝደንት የነበሩት ወይዘሮ ህርቲ ምህረታብና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም በእነ አባይ ወልዱ የክስ መዝገብ ላይ ከሚገኙ ተከሳሾች ውስጥ አምደ ማርያም ተፈራ በ30,000 ብር ዋስ እንዲለቀቁ የተወሰነላቸው ሲሆን ወይዘሮ ኬሪያ ኢብራሂም ቀዳሚ ምርመራ እስኪሰማ ድረስ በሰርቪስ ማረፊያ እንዲቆዩ ተወስኗል። በእነ አባይ ወልዱ መዝገብ 9 ሰዎች ቀዳሚ ምርመራ ቀርቦባቸዋል። ቀዳሚ ምርመራ እስኪሰማ ድረስ ማረሚያ ቤት ይቆዩ ብሎ አቃቢ ህግ በጠየቀው መሰረት ፍርድ ቤቱ ፈቅዷል። ወይዘሮ ሙሉ ገብረ እግዚአብሔር በወንጀል ስለሚፈለጉ ማረሚያ ቤት እንዲቆዩ ፍርድ ቤቱ አዟል። እንዲሁም ጉዳያቸውም በፍርድ ቤት ሲከታተሉ የነበሩት የትግራይ ክልል የቀድሞ ጠቅላይ ፍርድ ቤት ፕሬዝደንት በዋስ ከስር እንዲወጡ ተወስኖላቸዋል። በእነ አቶ ስብሐት ነጋ የክስ መዝገብ ተጠርጥረው ጉዳያቸው በፍርድ ቤት ሲከታተሉ የነበሩት የክልሉ የቀድሞ ጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ ሀሪቲ ምህረታብ እና በመዝገቡ 8ኛ ተጠርጣሪ አቶ ወልደ ጊዮርጊስ ደስታ አቃቢ ህግ ለከፈትኩት የምርመራ መዝገብ የሚያስጠረጥር በቂ ማስረጃ ባለማግኘቴ በዋስ ይለቀቁ ሲል ለፍርድ ቤቱ አመልክቷል። እንደ ሸገር ሬዲዮ ዘገባ ከሆነ በዚሁ መዝገብ ተጠርጥረው ጉዳያቸውን ሲከታተሉ የቆዩት አቶ ስብሐት ነጋን ጨምሮ አቶ ሰለሞን ኪዳኔ፣ ቅዱሳን ነጋና ሌሎች የመዝገቡ ተጠርጣሪዎች ጉዳይ በቀዳሚ ምርመራ እንዲታይ አቃቢ ህግ ለፍርድ ቤቱ አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት አቃቢ ህግ ባቀረበው መሰረት ወይዘሮ ሀሪቲ ምህረታብና አቶ ወልደ ጊዮርጊስ ደስታ እያንዳንዳቸው በ30,000 ብር ዋስ ከስር እንዲፈቱ አዟል። የህወሓት ከፍተኛ አመራሮች የነበሩና ጉዳያቸውን በፍርድ ቤት እየተከታተሉ የሚገኙት እነ ስብሐት ነጋን በሽብርተኝነት ሊከሳቸው መሆኑንም አቃቢ ህጉ አስታውቋል። ተጠርጣሪዎቹ የፌዴራል መንግስት ከስልጣን ስለገፋን በማንኛውም መንገድ እንዲወገድ መደረግ አለበት በማለት ሚስጥራዊ እዝ ማቋቋማቸውንም አቃቢ ህግ የፖሊስ የምርመራ መዝገብን ጠቅሶ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ገልጿል። በቀዳሚ ምርመራ የምስክርነት ቃላቸውን የሚሰጡ 83 ሰዎች መዘጋጀታቸውንም አቃቢ ህግ ለፍርድ ቤቱ አብራርቷል። ከተጠርጣሪዎቹ መካከል የክልሉ ጠቅላይ ፍርድ ቤት ፕሬዝደንት የነበሩት ወይዘሮ ህርቲ ምህረታብ እና የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ በቂ ዋስ ጠርተው ቢለቀቁ አቃቢ ህጉ እንደማይቃወምም አስታውቋል። በሌሎች ተጠርጣሪዎች ላይ ግን በተለያዩ ከባድ ህገ መንግስታዊ ስርዓትን በኃይል መናድ ለበርካታ ሰዎች ሞት ምክንያት ናቸው በሚሉና በሌሎች ወንጀሎችም ተጠርጥሮ እንደሚከሳቸውም ለፍርድ ቤት ገልጿል። በዚሁ መሰረት የጊዜ ቀጠሮ መዝገቡ እንዲዘጋለትም ጠቅላይ አቃቢ ህግ ለፍርድ ቤቱ አመልክቷል። የተጠርጣሪ ጠበቆችም ሂደቱን በመቃወም አቤቱታ ማቅረባቸውን ኢቢሲ ዘግቧል። በተያያዘ መረጃ ባልደራስ ለእውነተኛ ዲሞክራሲ ፓርቲ 2 ጉዳዮችን ይዤ ለመክሰስ ወደ ፍርድ ቤት ሊሄድ ነው ሲል አስታውቋል። የፓርቲው ኃላፊዎች ዛሬ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ብሔራዊ ምርጫ ቦርድን ብንጠይቅም ምላሽ ያላገኘሁባቸውን 2 ጉዳዮች ይዤ ወደ ፍርድ ቤት እሄዳለሁ ብለዋል። አቶ ጌታነ ባልቻ የፓርቲው የፖለቲካ ዘርፍ ኃላፊ እንዲሁም አቶ ሄኖክ አክሊሉ የህግና የሰብአዊ መብት ኃላፊ ሲናገሩ በህግ ጥላ ስር የሚገኙት የእነ አቶ እስክንድር ነጋ ጉዳይ በምርጫ ቦርድ ምላሽ ስላላገኘ ወደ ፍርድ ቤት ለመሄድ ወስነናል ብለዋል። ባልደራስ አቶ እስክንድርን ጨምሮ በህግ ጥላ ስር ያሉ 4 አመራሮችን በ6ኛው ሀገራዊ ምርጫ በእጩነት ለማስመዝገብ ጠይቆ ምርጫ ቦርድ በህግ ጥላ ስር ያለ ሰው መመዝገብ አይችልም በማለቱ ጥያቄው ውድቅ መደረጉ ይታወሳል። ቦርዱ በህግ ጥላ ስር ያሉ ሰዎች በእጩነት መመዝገብ አይችሉም የሚል ምላሽን በመስጠቱ እነ እስክንድር ነጋ በእጩነት አልተመዘገቡም። የፓርቲው ኃላፊዎች ግን ይህ ተገቢ አይደለም፣ ግለሰቦቹ ተጠርጣሪ እንጂ ፍርደኛ ስላልሆኑ በእጩነት የመቅረብ መብት አላቸው ሲሉ ይከራከራሉ።
በዚህም ምክንያት ሂደቱ በመርጫ ቦርድ ፓርቲው የሚፈልገው ምላሽ ስላላገኘ ባልደራስ ለውነተኛ ዲሞክራሲ በነስክንድር ነጋ ምትክ የሎች ጮች ባስመዘግብም የፍትህ ስርዓቱን ለመፈተሽ ስለመፈልግ ጉዳዩን ወደ ፍርድ ቤት ለመውሰድ ወስኛለሁ ብሏል። ከዚህ ውጭም በስድስተኛው ሀገራዊ ምርጫ ለአዲስ አበባ ከተማ አስተዳደር ለሚደረገው የድምጽ አሰጣጥ ለህዝብ ተወካዮች ግንቦት 28 ለአዲስ አበባ ምክር ቤት ደግሞ ሰኔ 5 ቀን 2013 እንዲሆን በምርጫ ቦርድ ፕሮግራም መውጣቱ ይታወሳል። ባልደራስ ለውነተኛ ዲሞክራሲ በአዲስ አበባ የሚደረገው ምርጫ በሁለት ቀን መሆኑ ከህግ ውጭ ስለሆነና ተአማኒነቱን እንድንጠራጠር ስለሚያደርገን ይህንን ጉዳይ ወደ ፍርድ ቤት ወስጄ አቤት እላለሁ ብሏል። ሰሞኑን በምዕራብ ወለጋ የተፈጸመውን የንጹሃን ግድያ በተመለከተ የተሰማውን ሀዘን የገለጸው ፓርቲው ለዚህ ተጠያቂው የክልሉ መንግስት ነው፣ መጪው ጊዜ ምርጫ የሚካሄድበት እንደመሆኑ ለእንደዚህ አይነቱ ጉዳይ መላ ካልተሰጠ ግድያው ወደ መሀል ሀገር ሊመጣ ይችላል የሚል ስጋትም አለኝ ብሏል። በህወሓት ቡድን ላይ የተወሰደውን አይነት ህግን የማስከበር እርምጃን ለምን በኦነግ ሸኔ ላይ መውሰድ አልተቻለም የሚል ጥያቄንም አንስቷል። ፓርቲው ስድስተኛው ሀገራዊ ምርጫ ላይ እንዲወዳደሩ ያስመዘገባቸውን እጩዎች በቅርቡ አሳውቃለሁ ብሏል። የእነ እስክንድርን ጉዳይ ፍርድ ቤት ወስጄ ካረታሁ በምትካቸው ባቀረብኳቸው እጩዎች ምትክ ተመዝግበው እንዲወዳደሩ እናደርጋለን ሲሉ መግለጫውን የሰጡት የፓርቲው ኃላፊ ተናግረዋል። ውድ አንድ አፍታ ቤተሰቦች አንድ መረጃን ጨምርላችሁ። በማይካድራውን አረጋዊ ቤተክርስቲያን የአማራ ብሔር ተወላጅ የሆኑ ንጹሃን ተገድለው የተቀበሩበት አዲስ የጅምላ መቃብር መገኘቱ ተሰምቷል። በማይካድራ የተገደሉት የአማራ ተወላጆች ቁጥርም ከ1300 እንደበለጠ የከተማዋ ነዋሪዎች ገልጸዋል። የማይካድራ ከተማ ከንቲባን አቶ ቸሩ ሀጎስ፣ የቀበሌ 01 ሊቀመንበር አብሪሁ ፈንታውን እና የከተማዋ ነዋሪዎች ጠቅሶ ጌቲ ኢሜጅስ በምስል አስደግፎ ባሰራጨው መረጃ ላይ እንደተገለጸው እንደ አውሮፓውያን አቆጣጠር ማርች 2021 በአቡነ አረጋዊ ቤተክርስቲያን የጅምላ መቃብር ውስጥ ከ1300 በላይ የአማራ ብሔር ተወላጅ የሆኑ ሰዎች አስከሬን ተገኝቷል። የአማራ ብሔር ተወላጅ የሆኑት እነዚሁ ሟቾች ህወሓት ሳምሪ በሚል ባደራጃቸው ወጣቶች፣ ሚሊሻዎችና በፖሊሶች አማካኝነት የተገደሉ መሆኑን ዘገባው ጠቅሷል። ሟቾቹ በአካባቢው ላሉ ባለ ሀብቶች በጉልበት ስራ ተቀጥረው የሚሰሩ ንጹሃን መሆናቸውን ያስታወሰው ዘገባው ገዳዮቹ ቤት ለቤት እየሄዱ የአማራ ብሔር ተወላጆቹን እየመረጡ ጭፍጨፋውን መፈጸማቸውን ገልጿል። አብዛኛዎቹ ሟቾች በስለታማ መሳሪያዎች ተጨፍጭፈው የተገደሉ ሲሆን በዚሁ ጭካኔ ከተሞላበት ጥቃት ነፍሳቸው የተረፈችው ደግሞ በጥይት እንደገደሏቸው ዘገባው አስታውቋል። ሟቾቹ በወቅቱ በየመንደሩ ዳር በውሃ መፋሰሻ ቦዮችና በህወሓት አመራሮች በተቆፈሩ ጉድጓዶች እንዲሁም በእርሻ ቦታዎች ላይ ተጥለው እንደተገኙም ገልጿል። ማይካድራ አካባቢ አሁንም ድረስ የሟቾች አስከሬን በተለያዩ ቦታዎች እየተገኘ መሆኑን የኢትዮጵያን ፕሬስ ድርጅት ዘገባ ጠቁሟል።